በአፋር የሚገኙ የትግራይ ተወላጆች ልዩ ወረዳ መጠየቃቸውን የአፋር ሰብአዊ መብቶች ድርጅት ተቃወመ። የዞን ሁለት ዋና ከተማ በሆነው አብዓላ የሚኖሩ 15000 የሚጠጉ የትግራይ ተወላጆች ራሳችንን በራሳችን ለማስተዳደር ልዩ ወረዳ ይሰጠን በማለት ያቀረቡት ጥያቄ ተገቢ አይደለም ሲሉ የአፋር ሰብአዊ መብቶች ኃላፊ አቶ ገአስ አህመድ ገልጸዋል። አቶ ገአስ በዱብቲ ከተማ በርካታ የአማራ፣ የኦሮሞና የትግራይ ተወላጆች ቢኖሩ አንድም ቀን የወረዳ ጥያቄ አለማንሳታቸውን ገልጸው ከመቀሌ በ45 ኪሎ ሜትር ርቀት ላይ በሚገኘው አብዓላም ከተማ የሚኖሩ የትግራይ ተወላጆች ያቀረቡት ጥያቄ አሳዛኝ መሆኑን ገልጸዋል። የአፋር ክልል በህዋት ሰዎች የሚመራ መሆኑን የገለጹት አቶ ጋዝ ተወላጆቹ ወረዳ ይሰጠን ከሚሉ ክልሉ የራሳቸው መሆኑን ቢያውቁት ይሻል ነበር ብለዋል። በዛ ላይ ለመግለጽ የምፈልገው ነገር ቢኖር ለምሳሌ ዱብቲን አካባቢ ብዙ የአማራ፣ የኦሮሞ፣ የትግራይ ተወላጆች አሉ በጣም በብዛት ዋና ከተማውን ብናል አንድም ቀን ግን የራሳቸው ወረዳ ይሰጠን ብለው የጠየቁበት የለም። ምክንያቱም ሁላቸውም መኖር እንደሚገባቸው ኢትዮጵያውያኖች መኖር የሚችሉበት ሁኔታ ነው በክልሉ ላይ ያለው። እኔ ግን አንድ ነገር በጣም በሚያሳዝን ሁኔታ በተለይ እንደው በዚህ በአማራ ተወላጆች ላይ ከዚህ ከቤንሻንጉል አካባቢ የተፈናቀሉትን በዚሁ ላይ ለመግለጽ ሞክራለሁ። ምክንያቱም እነዚህ ሰዎች በራሳቸው ምድር ላይ አርሰው መኖር ብቻ ነው የወረዳ ጥያቄ አላቀረቡም። እንደው ለኢትዮጵያ መንግስት የልጅና ወይስ የእንጀራን ልጆች አሉ ወይ የሚል ጥያቄ ነው የማቀርበው። ምክንያቱም የትግራይ ተወላጆች በአፋር ክልል ላይ የሚኖሩት እንደ አፋር መኖር ሲገባቸው የራሳችን ልዩ ወረዳ ይሰጠን ብለው ይከራከራሉ። በሌላው ጎን ደግሞ ስትመለከተው ቤንሻንጉል ውስጥ አርሶ መብላት እንኳን እንዳይችሉ ተደርጎ የጥያቄ የወረዳ ጥያቄ ያላቀረቡ እንዲሁም ደግሞ የመኖር ጥያቄያቸውን ተነፍገው ደግሞ ከአካባቢያቸው የሚባረሩበት ሁኔታ ነው ያለው። ስለዚህ ለትግራይ ለየት ያለ ወይም ለትግራይ ተወላጆች ለየት ያለ መብት እንዳለ ተደርጎ ነው እንትን የሚታየው እና በአጠቃላይ በክልሉ ላይ ለምሳሌ በዛው በዞን ሁለት ላይ ኮልነባ ወረዳ ላይ ሶስት የአፋር አካባቢዎች ወደ ትግራይ ተጠቃልለዋል። እስካሁን ድረስ እንኳን አይደለም በራሳቸው ለመተዳደር ቀርቶ እንደ ትግራይ ተቆጥረው በዛ አካባቢ የኖሩ ያሉበት ሁኔታ ነው። ብዙ ጊዜ ጥያቄያቸውን አቅርበዋል መፍትሄ አልተሰጣቸውም እና እነዚህን ሰዎች ለምንድን ነው በራሳቸው በአፋር ክልል ላይ መተው የኖሩ እንደገና ልዩ ወረዳ መጠየቃቸው በጣም ያሳዝናል። በአንድ በኩል እኔ ክልሉም የትግራይ ነው የምለው ምክንያቱም እያስተዳደሩ ነው ያሉት በሪሞት ኮንትሮል ከትግራይ ነው ትእዛዝ የሚሰጣቸው። ስለዚህ እና አቶ እስማኤል አሊ ሲሩን እንዳው አውቶኖመስ እንዳለው አድርገው ለመጥቀስ ሞክረዋል እዚህ ቦታ ላይ። ምክንያቱም የፋይናንሲንግ የማይክሮ ፋይናንሲንግ ቢሮ ኃላፊ የትግራይ ተወላጅ ነው በክልሉ ላይ ያለው ማለት ነው። ስለዚህ እንዴት ብለው ነው ዛሬ ወረዳ ይሰጠን ከሚሉ ክልሉም የኛ ነው እኮ ነው እኔ የነሱ ነው ብዬ ማስበው እና አቶ ገአስ እንደሚሉት በአብላ የሚኖሩት የትግራይ ተወላጆች ከተማዋ ሸክት ተብላ እንድትጠራ እንዲሁም የአፋር ክልላዊ መንግስት በከተማዋ መሬት ለኢንቨስትመንት መስጠት አይችልም የሚሉት ጥያቄዎች የመብት ጥያቄዎች ሳይሆኑ የመሬት ይገባኛል ጥያቄዎች መሆናቸውን ገልጸዋል። በአሁኑ ጊዜ በአፋር ክልል የህዋት ባለስልጣናት ግምገማ እያስደረጉና የራሳቸውን ሰዎች እየሾሙ ክልሉን ለውድመት መዳረጋቸውን አቶ ገአስ አመልክተዋል። እኔ የምለው እንግዲህ በአሁን ሰዓት በቅርብ ጊዜ እንግዲህ በክልሉ ላይ እየተደረገ ያለውን ችግር አለ እና አቶ አባይ ጸሐዩ ባሉበት ግምገማ ተደርጎ ምክትል ፕሬዚዳንቱ አቶ አወል ኦግሪስን እንዲሁም ደግሞ የፓርቲው ኃላፊ መሐመድ ቦልኮሁን ሌላዎቹን ደግሞ እንዲሁ በኮረፕሽን የተጥለቀለቀ ክልል እነዚህ ሰዎች ኮራፕትድ ናቸው ተብለው እንዲባረሩ የተደረገበት ሁኔታ ነው ያለው። ያን ደግሞ ቲፒኤልኤፍ እየመራ ያለው ግምገማ ነው። ስለዚህ አቶ እስማኤል እንግዲህ ለ17 ዓመት አጼ መሆን ናቸው የቀራቸው። ስለዚህ አጼ ሆነው ለ17 ዓመት መተካካት የሚባለው በአፋር ላይ እንደማይሰራ ነው። ምሁራኖች እየተባረሩ ምንም የማያውቁ መሀይሞች ክልሉን እየመሩ ያለበት ሁኔታ ነው ያለው እና ስለዚህ ይሄም ደግሞ ያው ቲፒኤልኤፍ በእጅ አዙር የአፋርን ህብረተሰብ ከቅጣት ወደ ማጥፋት እየደረሰ መሆኑን ነው በዚሁ ማስታወቅ የምፈልግ። በጉዳዩ ዙሪያ የአብዓላ የትግራይ ተወላጆችን ተወካይ ለማግኘት ያደረግነው ሙከራ አልተሳካም።